ሁሉ ጊዜ ከውጭ ካለ ጸሎት ጋር ትግላችን ከራሳችን ጋር ሰው ከራሱ ጋር በሁለት ሐሳብ የሚወላውል ከሆነ በሁለት ላይ መቆም አይችልም ስለዚህ አንድ ሐሳብ ይኖራችሁ እኔ ለእናንተ ማሰብ ሐሳብ መልካም ብቻ ነው ጌታ ይመስገን እስኪ ሁላችሁ ማሰብ ማለት እግዚአብሔር እንደሚያስብልን ለጥቂት ነገር ብናስብ ኖሮ ታላቅ ረፍት ውስጥ መንገባው እስካሁን ድረስ የተረበሽነው ከእግዚአብሔር በላይ የራሳችን ሐሳብ ነው ምናምነው ለዚህ ነው ሐሳቤ ምን እንዳደረጋችሁ እንደ ሐሳባችሁ ከኔ ጋር ነው የት ነው የምንታስበው ምንድነው የምታስበው ሰማይ ምን ታስባል ሰማይ እኮ በርና ወርቅ አይደለም ያለው እግዚአብሔር ነው ያለው እኛ ለወርቅ አይደለም እግዚአብሔር ነው ያመነው ገነት ላይ ያለው ጥሩ ቤት አይደለም ያመነው ያጣነው አባታችን ነው የምናገኘው ምን አንችን አባታችን ስለ ፕሌት አታስቡ ስለ ሰማይ የሆነ ስላሉት ነገሮች አታስቡ ስለዚህ እግዚአብሔር የእግዚአብሔር ርስት የእግዚአብሔር ድል ፈንታ ምን ማለት ነው ስለዚህ በዚህ ሰዓት እግዚአብሔር ምታስባለብ ትሉ ስላንተ ነው ስለኔ ነው ሌላ ምንም ሐሳብ የለም ያ የሚያሳው ማለት ንጹህ ሐሳብ ነው ደስ የሚያሰኝ በቃ መሳቅ ያለበት ብቻ ነው ደስታ ያለበት ነው ግን እስካሁን ደስ ግን ያን ደስታ እንጆይ እንዳላረገው እንዳላረገው የሚያረገው ማለት ነው ለራሴ ማስበው ግን ከውጭ ባለው ነገር ብቻ ነው እኔ የለመድኩት እናስበው ነው ስለዚህ ጥሩ ነው ብለው ማስበውም በውጭ ባገኘው ነው ወደኩም ብለው በውጭ ባገኘው ሐሳብ ነው ፈጽሞ በውጫዊ ነገር ላይ ፎከሳችን ማስተላለብን የእግዚአብሔር ሐሳብ የራሳችን እስክናርግ ድረስ መለወጥ መቀየር ያስፈልጋል ኤፌሶን ላይ ሄደና ነባለን እግዚአብሔር ከነገራችሁ በኋላ ራሳችሁ ሀምብሎቹ ነው አሜን አፍቃሪዎች ናችሁ እናንተ አሜን መሳቅ ትችላላችሁ ማሸነፍ ትችላላችሁ ፕሬዝ ጋድ ው እሺ ከቁጥር 17 ጀምሮ አንብላችሁ ኤፌሶን ምዕራፍ 4 ከቁጥር 17 ጀምሮ ያለውን ክፍል እናነባዋለን የሚጠቅም ሐሳብ ስለሆነ ስለዚህ እነግራችኋለሁ በጌታም አደራላለሁ ባሳባቸው ከንቱነት እንደሚኖሩ እንደ ሐዛብ ልትመላለሱ አይገባም እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል ከእግዚአብሔር ሕይወት ተለይተዋል እስኪ እዚህ ጋር ጻፏት እዚህ ጋር ላይ አስምሩባት ባይለች እናንተ ማለት ቢሊቨር ነው ጻፈልና ላማ ንቁ እዚህ ጋር ስሙት የጻፈው ለማን ነው ኤፌሶን ቤተክርስቲያን ለማን የጻፈው ላማ እስኪ በደንብ ነቀበል ለማን ነው ላማ ላማ ነው ከዛ አማኞችን ጽፍ እናንተም ተሸውዳችሁ እግዚአብሔር ቃል እንዳልተሰበከላችሁ እንደ ሐዛቦች እንዳትኖሩ እነሱ ያንን ህይወት ምንድነው የኖሩት ማለት ነው ባሰባቸው ከንቱነት የተነሳ ከእግዚአብሔር ህይወት ምን አርጉ ይላል ማለትም አባታቸው የሚኖረውን አቅም እንዳይኖሩ ያደረጋቸው ሐሳባቸው መስል አደረገ ነው ስለተላለለ እዚህ እናንተም ተሸውዳችሁ ያንን ህይወት እንዳትደግሙት ያንን ላይፍ በቤተክርስቲያን በቸርች ውስጥ እንዳትኖሩ ያንን ላይፍ እንዳትኖሩ አደራላለሁ ማሳሰቢያ ሰጣለሁ አስተምራለሁ ነው ያለው ስለዚህ የሰው ጥፋት ሌላ አይደለም አባቱ ከሚኖረው ህይወት ምንድነው ያንን ህይወት አለ መኖር ነው እንጂ እግዚአብሔርን የምትበድልበት የምታሳዝንበት ነገር የለም እግዚአብሔር በሰው አዝኖ ማያቀም የሰውን በደልም አይቆጥርም አያሌ በደልን ምን አርጎ አልፉ ራሱን ከሰው ጋር ያስታረቃቸው በደላቸውን ምን አያረግም አያየም እግዚአብሔር በደል ራስን ስለዚህ የመጣው ራስን ሊያስታርቅ ነው ከራስ ጋር ሊያስማማ ነው እውነተኛ ማነት ሊነግር ነው ካበርንበት ራሳችን ምስት ካረግንበት ከዚህ ዓለም መልክ ሊለየን ነው አንተ ማን እንደሆንክ ሊነግር ነው ንጹህ እግዚአብሔር ልጅ እንደሆንክ ሊነግር ነው ስለዚህ ምን አላቸው እንደዚህ እንዳትኖሩ ምን አረጋቸዋል እለምናቸዋለሁ ያንን ህይወት እንዳይኖሩ ያረጋቸው ይሄ ሐሳብ ነው አለ በደም ባሳውሉ ማለት ነው አሁንም እኔ እናንተን ወደዚህ አምጡት ማለት ነው ከዛ ብያን በልቅ ቁጥር 18 ነው እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል ከእግዚአብሔር ህይወት ተለይተዋል እስኪ እዚህ ጋር ልቦናቸው ጨልሟል ሲባሉ ሌላ ነገር አለ ማለት ስለራሳቸው ትክክለኛው ምን አርጋል ይሄን ቃል በጠቃለ መጥፋስ ከፈለጋችሁ በሁለተኛ ቆሮንቶስ ምዕራፍ 4 ላይ በእግዚአብሔር መልክና ምሳሌ የተፈጠረው አይደል የእግዚአብሔር ልጅ መልክ እንዳየው የዚህ ዓለም ገዢ ልቦናቸው ምን አርጋል ያንተ መልክ ማለት የክርስቶስ መልክ ነው ያንን መልክ እንዳታይ ምን አርጓል ማለት ነው ግራጁዋል ማለት ስለዚህ አሁንም በእግዚአብሔር መልክና ባህሪ የተፈጠርከው ማነት እንዳታይ ይሄ ዓለም ያጨለመ ምንድነው በሮንግ ማንነት ማለት ነው አንተ እንዲነ ብሎ የነገረ የዘርህን ጾታን ባህሪን ፕሮፌሽንን አገልግሎትን ያለህን ማንነት ነው ነኝ ብለህ የምታስበው ከዚህ ውጭ ፈጽሞ ሰው ነኝ ብሎ ያስብ ለዚህ ነው ነኝ ያልከው ነገር ያሳዝናል ነኝ ያንልከው ከፍ ያረጋል ስለዚህ ከፍ ዘቅ የሚያደርገው በውጫዊ ነገር የወሰከው ማንነት ነው
ያ ማንነት ነው ማለት ነው። ስለዚህ ሰይጣን ሊያወራህ የሚችለው እግዚአብሔር አልፈጠረው ማንነት ብቻ ነው። ስለዚህ ከዛ ኃጢአት ህሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቀጥለ ሌለው ብልግና ራሳቸውን አሳልፈው ሰጥተዋል። ከዛስ እናንተ ግን እዚህ ጋር ልንገራችሁ ደሞ ድርጊት አይደለም ኃጢአት። ሰው ማንነቱን ሲክድ ራሱን ከዚህ ሲያወጣ ከዛ ራሱን ሊያስደስበት የሚችልበት ብቸኛ መልኩ ደሞ በስጋው የሚያው ነገር ነው። ስለዚህ ከዚህ ኔቸሩ ስለወረደ ራሱን ሊያጠፋው ለሚችል ድርጊት አሳልፎ ሰጠው። ራሱን ምን ስለአደረገ ማለት ነው? ስለካደ ነው። አሁን ልክ ማንነቱን ሲያገኝ እነዚህ ድርጊቶች እሱ ላይ የማይሰሩት የሚደሰትበትን እውነተኛው ባህሪ ምን ስለሚያርግ ነው? ስለሚያገኝ ማለት ነው። ስለዚህ ማናችንም ዛሬ ለምታዩቸው ክፉ ነገሮች ሁሉ ተላልፈው የተሰጡት እነዛር ለሚያረከሷቸው፣ እነዛር ለሚጎዳቸው እነሱ ማለት ማንነትን ካለማወቅ የተነሳ ሰው ራሱን ለማስደሰት የገባባቸው ምንድን ናቸው? መንገዶች ናቸው። ማንነቱን ሲያገኝ እነዛ ነገሮች ይቆማሉ ማለት ነው። ስለዚህ እግዚአብሔር ስለ ሰራው ኃጢአት ሰው የሚነግር ወይም ስላደረከው ድርጊት ሰው የሚሰብክ ስለማንነት ነው። ማንነትን ሲመለስ ከዛ ይሄንም ከዛ ቁጥራ ላይ እናንተ ግን አለ። አሁን አያችሁ ሁሉ ባይብል ላይ ይላል ይናገርነ እናንተ ግን ማለት ፕሬዘንት ታይም አሁን የምትሰብኩት እናንተ ግን ክርስቶስን ያወቃችሁት እንዲህ ባለ መንገድ አይደለም። ለምን ነው ክርስቶስ የሚያመጣው? እኔ ተመልከት ለምን ስለኔ ያወራል? ስለዚህ እኔ ማለት የተለካሁት በማንጋማት ነው። የኔ መልክ የተገለጠው ማን ነው? ክርስቶስን ማወቅ ያለብክ ያንን ህይወት እንድትኖር ነው። ስለዚህ የምትኖረው የክርስቶስ ህይወት ለምን ሞዴል ሆኖ ብቸኛ የህይወት መለኪያ መገለጫ ሆኖ በፊት ተቀምጦላል። ገላትያ ላይ ክርስቶስ በልባችሁ እስኪሳል ድረስ ምን ያርጉኛል? ስለዚህ ክርስቶስ ማለት የሰው የህይወት ፐርፌክሽን ሙላት፣ እግዚአብሔር የሚያስበው መልክ ያ ማለት ነው። አንተ የምትኖረው እኔ የምኖረው ያንን መልክ ነው። ስለዚህ ክርስቶስን ያወቅከው በዚህ መልክ ለምን ዓለምን እንዳወቅከውና አውቀህ ያንን ህይወት እንደኖርክ አዲስን ህይወት መኖር የምትችለው ክርስቶስን ምን ባደረገው ባወቅከው መጠን። ለምን ነው ይህንን ዓለም የኖርነው? ዓለምን ስላወቅ ነው። ያላወቅነው ህይወት ኖር አንችልም። አሁን ግን ያወቃችሁት የተሰበከላችሁ በዚህ መልክ አይደለም። ከዛ እናንተ ግን ክርስቶስን ያወቃችሁት እንዲህ ባለ መንገድ አይደለም። በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስ እንዳለ እውነት በእርሱ ተምራችኋል። ቀድሞ ስለነበራችሁበት ህይወትም በሚታለል ምኞት የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። አሁን ማንነት ያልሆነውን ነገር እንድትጥል አሁን እየተማርክ ነው እንጂ በምትጥለው ማንነት አትጠራም። ለምን? አሁን ቤተ ክርስቲያን ውስጥም ያንን ህይወት ፕራክቲስ የሚያደርጉ ሰዎች ሊኖሩ ይችላሉ። ያንን ስለዚህ ያንን ፕራክቲስ የሚያደርጉ የሚጠጡ፣ የሚሰክሩ፣ የሚዋሹ ሰዎች ሊኖሩ ይችላሉ ይላሉ። ይህ ድሮ ትሬንድ አድርጋችሁ የምትኖሩት ህይወት ነው። አሁን በቤተ ክርስቲያን ውስጥ ተስፋ እንዳትቆርጡ፣ ራሳችሁን በዚህ እንዳታዩ አማላጅ ሰጥቷችኋል፣ ረዳት ሰጥቷችኋል። ስለዚህ ወደ እውነተኛ ማንነታችሁ እንድደርሱ ምን የሚያደርጋችሁ የሚያግዛችሁ የሚጠቅማችሁ አባት በውስጣችሁ አለ። አሁን ያንን መልክ ዕለት በዕለት በማወቅ እያወለቃችሁ ትሄዳላችሁ። አሁን ብዙ ሰዎች በጣም ነፍሳቸው ውስጥ ያለ ትልቅ ክስ ያለባቸው ውጫዊ ክስ አይደለም። መክሰስ ማለት ወቀሳ ማለት በውስጣችሁ የሚመጣው ክስ ከእናንተ ከሆነ እናንተን ፓራላይዝ ያደርጋቸዋል። ማንም ሰው ራሱን እንዳይከስ፣ ማንም ሰው ራሱን እንዳይቆስ። ራስን መክሰስ ከጀመርክ ፈጽሞ ለእግዚአብሔር ፊት መቆም አትችልም ማለት ነው። ራሳችሁን ከመክሰስ አውጥታችሁ ለሚያግዛችሁ ለጌታ ራሳችሁን አሳልፋችሁ ስጡ። ለምን? መንፈስ ቅዱስ እንዴት እንኳን መጸለይ እንደሚገባችሁ አታውቁም። ነገር ግን አባት እግዚአብሔር አብሮ ለእናንተ ህይወት የሚማልድላችሁ መንፈስ በውስጣችሁ አለ። አሁን ብዙዎቻችን የምንታገለው ምንድን ነው መሰለህ? እኔ ፊት የሚቀርብ እኔን የሚከስ ውጫዊ ኃይል የለም። አንተ እኔ ፊት አትቆም። ውጫዊ ክስ ብዙ ዋጋ ያመጣ ተረስቷላችሁ። የማቋረጥ ክስ በእናንተ ውስጥ ያለ ነው። አለመብቃትን የሚነግርህ ከራስ አለማወቅ የመጣ ክስ ነው። ያንን ክስ ምን ማድረገው አትቀበለው። እንዳዝ በዚህ ክስ ውስጥ ለዚህ ነው ክርስቶስ ካጸደቃችሁ በኋላ የሚከሳችሁ ማን ነው? አንተ ጻድቅ ነህ ከተባልክ በኋላ አሁን በስጋ ያለህ አለመብቃትን ሊከስ አይገባም ማለት ነው። ስለዚህ ሁሉን ነገር እሱ ይቅር ብሎሃል። ስለዚህ አሁን ወደፊትና ወደ መልካም ነገር የምትሄድበት የምትችልበት ትልቅ እድል ተከፍቶልሃል። ስለዚህ ወደ ጽድቅ የምትሄድበት አቅም ሰፍቷል። ስለዚህ ብዙዎቻችን በሕይወታችን ላይ ራሳችን እየከሰስን ራሳችን እየወቀስን አሁንም
እግዚአብሔር ይቅር ብሎ ነው ሰልካለ አሁንም በዛ ማንነት ውስጥ ቁጭ ብለን አለመብቃትን የምናስብ ሰዎች ካለን ከዚህ ክስ ነፃ እንድትወጡ አይዟችሁ አንተ በኔ መልክና በኔ ባህሪ የተፈጠርክ የኔ አይነት ለብሎ ከድክመት የሚያወጣ አጋዥ ባንተ ውስጥ አለ ባንቺ ውስጥ አለ ስተስፋ ያ ነው ማለት ነው ብርታት መልክ ያ ነው ማለት ነው ማንንም ሰው አሁን ባልበቃበት ማንነት ታስሮ የሚቀር ሰው ማንንም ሰው የለም ያንተ ፐርፌክሽን ክርስቶስ ነው ስለዚህ እለት በእለት እሱን እያየህ ወደዛ ክብር ምን ታደርጋለህ ትሻገራለህ ስለዚህ ያን ክብር ፍለፊት እያየህ የተመለከተን ባለመከልከል ወደዛ ክብር እለት በእለት ምን እናደርጋለን እንቀየራለን ስለዚህ ማንንም አማኝ የእግዚአብሔር ልጅ ወደ ክርስቶስ የሚቀየርበት እድል ሰፊ ነው ስለዚህ አሁን ያልበቃ ነው ቀድሞ ኑሯችን ያለው ማነት ሊከሳችሁ ከመጣ ያንተ ማነት አይደለም ያንተ ማነት አይደለም ያ ባይብል እንደነገረው አውልቀው እንድትጥለው የተማርከው ትምርት ነው ያ የሚቀየር ነው ማለት ግን አሁን በዚህ ፕራክቲካል በለመድከው ህይወት ራስን የምታይ ከሆነ ወድቃል ማለት ለምን የለመድናቸው ነገሮች ሁሉ ሐሳብ ስንቀየር ከኛ ጋር ምን ያደርጋል አሁን ብዙ ክርስቲያን ሆነን ጌታን ከተቀበልን በኋላ የመጀመሪያው ቀን ጌታን ስንቀበል የለመድናቸው ነገርኮ ኢሚዲየት በዛን ቀን ከላይፋችን ላይ አይደለም ያንን ነገር ፕራክቲስ ያደረገን 3 ወርም 4 ወር ሊሆን ይችላል ለምን ከስራችን ተነስተው አይደለም እግዚአብሔር ይለውጣል የሚለውጣን ኢየሱስ ጸጋ ነው ስለዚህ እለት በእለት ቀስ በቀስ ተመረን ምን እናደርጋለን ወደ ፍጹም ምን ደረጃ ምን እናደርጋለን እንደርሳለን እንጂ ፈጽሞ ጦርነትን አይቶ አይደለም እግዚአብሔር ያመጣው ማለት ነው እግዚአብሔር የምንለወጥበትን የምንቀየርበትን ጸጋ በውስጥ ያስቀምጣል ስለዚህ ማናችንም በህይወታችሁ ላይ ያልሞላ ያልተለወጠና ብዙ ያልቀየራችሁት ነገር ቢኖር በዛ ተስፋ ቆርጣችሁ ራሳችሁን አታስቆልፉ አሁን ሁላችንንም የሚያግዘንና የሚረዳን አሲስት የሚያደርገን አባት በውስጣችን አለ አይዟችሁ ያለ ወደ ፍጹምነታችን ምን የሚያደርገን የሚያወስደን የሚያገለግለን የሚጠቅመን አባት በእንተ ውስጥ አለ እዚህ ማንኛውም ዛሬ የማያቸው እኔን የማይጠቅሙኝ ፕራክቲሶች ሁሉ በየለቱ በእግዚአብሔር ቃል እውነት ራሴን ምን እያደረኩ እየፈተሽኩና እየለወጥኩ ወደዚህ ፐርፌክሽን እደርሳለሁ አያለሁ አሁን ያንን ነገር ላይበት ልገነዝበት የምችልበት በጣም የተለያየ አይነት ጨለማና ብዙ ውጥንጥ ነገሮች ቢኖርም በድንግዝግዝ እየተማልኩ ወዳየሁት ነገር መሻገሬ ምን አረግም አይቀርም ስለዚህ ሁላችንም በዚህ ተስፋና በዚህ ፍቅር ውስጥ ስላለን ሁላችንም ዛሬ በምንኖረው ከፍታ ሆነ ዝቅታ ጀጅ አድርገን አሁን ባላችሁ ቦታ ላይ ስቲክ አርጋችሁ አትቆሙ ሁሉ ጊዜ ወደፊት መምጣት ልመዱ እግዚአብሔር አገልጋይ ነው አጋዥ ነው ወደ ፍጹምነት አምጥቶ ወደ ደስታ የሚያመጣ ነው ማለት እዚህ እግዚአብሔር ሁሉ ይሄንን አባት እንደዚህ ሳይሰለች ሳይደክም ሳይታክት የሚያግዝ የሚረዳ አባት ስላለን በራሳችሁ ፈጽሞ ተስፋ አትቁረጡ በራሳችሁ ፈጽሞ አትቁሙ ራሳችሁን በራሳችሁ እይታ አይታችሁ አትክሰሱ ወቀሳን አቁሙ ፈጽሞ አሁን በክርስቶስ ኢየሱስ ላሉት ኩነኔ ምን ያደርግልባቸው የለባቸው ምንም አይነት ወቀሳ የለባቸው አሁን ህይወትን የእውነተኛ ብርሃን ስለበራላቸው ያንን መልክ እያዩ ካሉበት ብዙ ጨለማ ወደ ብርሃን የሚመጡበት ዘመን መጥቶላቸዋል ማለት ነው ጌታ ይመስገን ስለዚህ ይሄንን ህይወት ሁላችንም ስላለን አሁን ተስፋ ቆርጠን ነኝ ብለን ራሳችን የምናስርበት ምንም አይነት የችግር አቅም ውስጥ አይደለም ያለው እናንተ ውስጥ የበራው ብርሃን እለት በእለት ምን ያደርገ ነው እየደመቀ ምን የሚያደርገ ነው የሚመጣ ነው እየደበዘዘ የሚመጣ ህይወት የላችሁ ማለት ነው ከትላንትና ይልቅ እጅግ የደመቀ ህይወት ነው ያላችሁ ማለት ነው እዚህ ስለራሳችሁ ፈጽሞ በውጫዊ ነገር መዝናችሁ ተስፋው መቁረጥ ውስጥ ማትገቡ ከስጋም ደሞ ካልኩ ያደርጋችሁ የማይሆን ተስፋ ውስጥ አትገቡ ሁላችንም ያለው ነው በእግዚአብሔር ተስፋ ነው ሁላችንም ያለው በእግዚአብሔር ፍቅር ነው ጌታ ይመስገን ስለዚህ ለመለወጥ ትልቅ እድል አለ ማለት ነው ደሞ ማናችንም ከስጋችን አምጥተን ከራሳችን ካልኩ ያደርገን ያመጣነው ጥሩነት የለም ሁሉ ጥሩነት የመጣው ከማን ነው ከእግዚአብሔር ነው የምመካበት ምንም ነገር የለም ሳፈቅር ብገኝ እንደሱ ስለሆንኩ ነው ስምር ብገኝ እንደሱ ነው ግን ሁሌ በሃይማኖት የመጣ ጥሩነት ግን ፕራይድ አለ ኔኮ ሶስ ወድ ኔኮ ይላል ማለት ምንም የለም የወንጌሉ ለማን ነው አንድ ጊዜ ሰብክት ይላቸዋል ጳውሎስ ሄደው አገልግሎት ሰበል የከፈለው ክፍያ ብላችሁ ጳውሎስ ካላችሁ ወርቃቸዋል ጳውሎስ የሆነ ሁሉ ማን ነው የሆነ ሁሉ ምን ያለ የወንጌሉ ሁሉ የወንጌሉ ማን ነው ማየት ያለባችሁ የጳውሎስን ሶርስ ነው ምንጩ እግዚአብሔር ነው እናንተም ወደዛ አቅም መድረስ የምትችሉበት አለ በሰው ህይወት ራሳችሁን ትለኩት ወርቃላችሁ ስለዚህ ማናችንም ሰው እንድንመለከት ሳይሆን ምንጫችን እንድንመለከት ነው የተጠራ ነው ማለት ሁላችንም ማናችንም
በእግዚአብሔር ቤት ውስጥ የምንኖረው ህይወት የሆነው ከአባታችን ስለተወለድን ነው። እዚህ ማፍቀር፣ መስጠት፣ ምህረት ማድረግ፣ መደሰት ይህ ተፈጥሯዊ ህይወታችን ነው። የሚያስገርምና የሚያስደንቅ አቤት እከሌ ተብሎ የሚያስደንቅ ፍቅር የለም። አቤት እገሌ ያለው ህይወት ተብሎ የሚመሰገር የሚጓደር ህይወት የለም ማለት ሁላችንም እንዳለን ሁላችንም ሆነው ማለት ግን ማናችንም ተፈጥሯዊ ደግሞ ከምድር የወረስነው ህይወት ግን ማንንም ያስደንቅ ማንንም ሰው ሲቆጣ ሲናደድ እንታውት አቤት እከሌ ሲናደድ አይባልም ማለት በቃ የተፈጥሮ ሰው ህይወት ነው አይደለም ሲኖረው ይታያል ይከተላል ከሰዎች የሚቆጣው ሰው ይጋ እንዳይቆጣን ራሳችን አጀስት ያደርግን ኖራለን ማለት በቃ ማንነቱ ብለ ስለምናስብ ስለዚህ እግዚአብሔር እጥር ማንነትም ባህሪያችን የምንመሰግንበት የምንደነቅበት አይደለም ማለት ከምድር ተነስቼ ሰውን ወዳለሁ ከምድር ተነስቼ ይቅር ታላለሁ ከምድር ተነስቼ እውነትን በፍቅር መኖር እችላለሁ መደሰት እችላለሁ ይሄ አንዱ እኔ ፓርት ነው ይሄ እኔ ማንነት ነው ጌታ ይመስገን ስለዚህ እኔ የምመስለው ክርስቶስን ነው እስኪ በሉ እኔ የምመስለው በሉ ክርስቶስን ነው የወለደኝ አባት እሱን አስመስሎ ወልዶኛልና እኔና አባቴ አንድ ነን አባቴ ጋር ያለው መልካም ባህሪ እኔም ልጁ ጋር አለ የኔ መልክ ክርስቶስ ነው ክርስቶስን እስክስ መስል ድረስ እለት በእለት ራሴን ለውጣለሁ እዚህ አንድ አይነት ናቸው ሲዳቹ አንድ አይነት ነው አያችሁት ስንዴ ምርጥ ዘር ተብሎ በእጅ ይቀመጣል ከዛ በኋላ ወደ መሬት ይጣላል ከዛ እዛ የዘር ወድቆ ሲነሳ ስታዩት የሚመጣው ቀድሞ የተዘራው አንድ አይነት ዘር ይዞ ምን ያደርጋል ይነሳል አሁንም እግዚአብሔር አመጣና ክርስቶስን ምን አደረገው ይላል ዘራው ስለዚህ the same የሱ አይነት ምን ያደርጋል ሆነን ምን ያደርጋል ተነሳል ስለዚህ ክርስቶስን ሁሉ ማነሱ አሁን አቤት የክርስቶስ ይወት አቤት የእግዚአብሔር ይወት ብላችሁ ሰማይ አርጋችሁ ራሳችሁን በዚህ በወደቀው መልክ እንዳታዩ አንተና አባተህ ምንድነው አንድ አይናችሁ አንቺና አባትሽ አንድ አይናችሁ ሁላችን አንድ አይና እዚህ እግዚአብሔር አባታችን ጋር ያለው የኛ ህይወት ነው ይሄንን ህይወት መኖር እንችላለን ይሄንን ላይፍ አሁን መኖር ጀምራላችሁ ስለዚህ በስጋችሁ ላይ ያለውን ማንኛውንም አይነት አለመብቃትና ድካም ማነት ነኝ ብላችሁ እንዳትቆሙ እናንተ እሱ እንዳልሆናችሁ የሚያግዛችሁ አማላጅ ተሰጥቷችኋል ያ ምንድነው ክርስቶስ ነው ሁልጊዜ እናንተ እኔን ናችሁ እናንተ እኔን ተመስላላችሁ ብሎ የሚያበረታና የሚያቆመን ሐዋርያትን እሱ ጋር አቆሙ የመጨረሻው ስታንዳርድ ሰብኮ ብዙ ሰዎች እንደሚናገሩት አቤት እውር እንዲያበሩ ሽባ እንዲፈውሱ አላማውም አይደለም አላማውም አይደለም እነሱ አድርጓልም ማንንም ሰው ግን የሚሰብከው ይሄን ነው ማለት አለም እንዲብላልቁ ምናምን አገልግሎት አንተ እግዚአብሔርን በማወቅ አማካይነት ከፍቅር የምትሰጠው ስጦታ ነው እንጂ እግዚአብሔር ዓለምን እንድትገለባበጥን አይደለም ይጠራማት ገለባጭም አይደለም ማለት የመጨረሻ የኢየሱስ ክርስቶስ ሰውን ወደ ክብር ለመመለስ ነው የመጣው ሰውን ወደ ልጅነት ስልጣን ለመመለስ ነው የመጣው ሐዋርያትም የሐዋርያት ትልቅ ህይወት አገልግሎት አይደለም የሐዋርያት ትልቅ ህይወት ማለት ነው ያባታቸውን ህይወት ማያገኘታቸው ለዚህ ነው እንግዲህ መጨረሻ ላይ ኢየሱስ በዮሐንስ 17 ላይ የተናገረው ነገር ተመልከቱ እንዲያውም እነሱ ፈውሰው አጋንንት አስወጥተው አንድም ያደነቀው ነገር የለም ምንም የለም አንድ ቦታ ላይ በጣም ኤክሳይትድ ነው ሲሉ በዚህ ደስ አይበላችሁ በቃ ከኔ ጋር አንድ መሆናችሁ ከሰማይ ዓለም ጋር መዝገብ መጻፋችሁ ወደ አባታችሁ ብርት መመለታችሁ በዚህ ደስ ይበላችሁ እንጂ አጋንንት ማስወጣት ምን ያስደስታል ስራ እኮ ነው ምንም አታስቡ ግን ካርናል ይሆኑ በምድር ላይ ያለ ቴዎሎጂ ግን የሚያስደንቀው ምንድነው ቅባት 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 ይልባል ማለት አንተ ማንነት ተሰጣ ቅባት ብትለቀለቅ ምን ዋጋ አለው እየሰበክ ብትሰቃይ ምን ዋጋ አለው ማለት አልፈልግም ከልጅነት የበላይ ስራ አይበልጥም እንጆይ ማረገው በልጅነት ይሄን እንጆይ ማረገው በአባት ሳላገለግልን ብኖር ህይወቴ ሙሉ ነው የጎደለብኝ ነገር የለም ማለት ከዛ ግን ፍቅር ከገባኝ በኋላ መፈወስ ይችላል ህይወቴ መስጠት ይችላል ህይወቴ እስከ መቃጠል ድረስ መስጠት ይችላል ማለት ለምን ግን ማንነት ከገባ ከዛ ዮሐንስ ወንጌል ምዕራፍ 17 ላይ መጥቶ የተናገረው ብዙዎቹ እሱ የእግዚአብሔር ልጅ የተቀባ አገልጋይ ሐዋርያት ነቢያት እንደሆነ ማይቲ ፕሮፌት እንደሆነ ያምኑ ነበር ማለት ነው አይደለም ማለት የመጣውት አንድ እንደ እግዚአብሔር ልጅ ነኝ እናንተም ይሄንን የኔን የልጅነትን ማንነት አውቃችሁ እኔ አባታችሁን እግዚአብሔርን አባት ብዬ ጠርቼ ከሱ ጋር ህብረት እንደማረግ ማንንም ሰው ራሱን ስለካደ ኢየሱስ መጥቶ የእግዚአብሔር ልጅ ነኝ ብሎ ሲጠራ ማንንም ከእግዚአብሔር ተወለደ
በዚህ መልክ እግዚአብሔር አባቴ ነኝ ብሎ መጥራት አይችልም። ሁሉ በኃጢአት አማካይነት ራሱን እንደምንድነው እንደ ባሪያ እንደ ፍጥረት አው እንደሚለው የማይገባው አድርጎ የሚቆጥር ነበር። ለዚህ ነው ኢየሱስ የሚዘገነናቸው የሰማይ አባት እግዚአብሔር ወይ ተሰማኛል እኔና አባቴ አንድ ሲል ይሄ ተራ ሰው ሆኖ ሳለ አይደለ ራሱን ከእግዚአብሔር ጋር ምን አረጋ እኩል ያረጋል። ለምን ጸጥበል አንተ ሆነ ባሪያ ተቀበበል እንጂ ልጅ እንዴት ትላል? የተቀበው እናቃለ ሙሴ ተቀብቷል ኤልያስ ተቀብቷል እንደ አንድ እንደተቀባ አክታርግ እንጂ እንዴት የእግዚአብሔር ልጅ ነኝ ትላል? አሁንም ለሰው ቢቀለዙ የተቀባ ኃያል ቀላል ግን ልጅ ነኝ የሚል ግን ፋሚሊነት ነው። ስለዚህ ኢየሱስ ሊያስተምራቸው የመጣው ይሄን ነው ማለት ነው። አንድ ነን። ከዛ አውነተኛ ፍቅርን ለሐዋርያቱ የገለጠው እግዚአብሔር ምን መሰላችሁ? ቀባሰቷቸው አይደል ማለት ነው። የአባቱን ህይወት እንዲኖሩ ራሳቸውን እንደ እግዚአብሔር ልጅ እንዲቆጥሩ አባት ብለው መጥራት እንዲችሉ ስለረዳቸው ነው ፍቅር የገለጠላቸው። እንዴት እንደወደድካችሁ ግለጥልኝ ምትሉት አንድ ሰው የእግዚአብሔር ልጅ ነኝ ብሎ መጥራት እስኪችል ድረስ ካገለገለ ወደዋል። አንድ ሰው ወደሪ የሚናገረው ብር ስለሰጠው አይደለም የእግዚአብሔር ልጅ መሆኑ ስትገልጥለት ነው። በዚህ ፍቅር ስትሞላው ነው እንደወደድከው የሚታወቀው ማለት ነው። ስለዚህ ኢየሱስም መጨረሻ ላይ ሄለው አሁን በርቶላቸው በፊት ሰምበድ የሆነ ምታተኛ እንደሆንክ ነበር የሚያስቡት የሆነ ታምራት አድራጊ ነው። አሁን ግን ወደ እኔና አንተ ህብረት መጥቷል። እኔና አንተ አንድ እንደሆነ እነሱ ምን አድርጓል? አሁን ያለኔ አንተን አባቴ ምን አድርጓል? አባት ብሎ ምን ያደርጋል? መጥራት ጀምሯል። በቃ ኢየሱስ ይዛን ይሰካለት ማለት ነው። አባ ብሎ መጫው የሚችልበትን የልጅነትን ስልጣን ሰጣቸው። ያንን ማሐረግ ያንን ማን ታሳያቸው? ስለዚህ አሁን ይሄ ቢሄድም ኢየሱስ ቢሄድም ኢየሱስ ና ምናም አይለው ማለት ነው። አባታቸው ነው። ሁላችንም አባት ነው። አሁን ዛሬ ኢየሱስ በማከላችሁ የሚቆም ኢየሱስ በማከላችሁ የሚቆም እኛ ጫጥተናል። ኢየሱስ ማባት እንዳለ እኛ ምን እንላለን? አባት ነው አለ። ሁላችን አባታችን ስለሆነ ማለት ይሄን ማሐረግ ሰጠን ማለት ነው። አሁን አለ አሁን ስጸልይ ተሰማኛለ ሰምተኝ የምትመልሰው ስለኔ ሳይሆን እኔ እንደወደድካቸው አንተም እነሱን እናርጋቸዋል እንደወደድካቸው አውቀዋል። አሁን በኔ ስም ብቻ ሳይሆን በራሳቸው ስም ሮን በሚባለው ስም እንደምትወደው በማንነቱ እንደምትወደው መገለጠን አግኝቷል። ስለዚህ ኖርኳል ኖርኩን አባቴ ብሎ መቀበል ይችላል። ዛሬም ኢየሱስ ይሄን ማየት እንፈልገው ይነነው ማለት እዚህ ዓለም ይሄንን ወት ነው የደበቀችብን ማለት ነው። ስለዚህ አሁን ሁላችንም ወደዚህ ወደ ልጅነት ህብረት ሁላችን ተመለሰናል። እዚህ አባታችን እንግዳ አይደለም ዮና ሰው አንፈልግም ማለት ነው። እግዚአብሔር ለኔ አባት እግዚአብሔር ላንቺ አባት እንደሆነ አውቃቸዋል አምናቸዋል። ስለዚህ የኢየሱስ ክርስቶስ አምላክና አባት የማን አባት ነው? የኔም አባት ነው። ያንን ወርሻለሁ ጌታ ይመስገን። ስለዚህ አባቴ አሁን በራሴ ስም ይሰማኛል ይጠራኛል ማለት ነው። 100 ሚሊዮን ልጆች ምን እኩል ይሰማል ማለት ነው። ጌታ ይመስገን። ዮና የሚያደንቀው ልጅ የለም ማለት ነው። ስለዚህ ኢየሱስ መጥቶ ይሄንን ሚሽን ሰጥቶ ነው ማለት ነው። ከዛ በኋላ መንፈስ ቅዱስ መጣ ምገብ በማከላችሁ በመጣ ጊዜ በውስጣችሁ የሚመሰክርላችሁ አንድ ነገር ነው። አባ አባ ብላችሁ የምትጮበትን የልጅነት መንፈስ ያደፋፍራችኋል። ባሪያ እንዳሉ ናችሁ የተቀባችሁ እንዳሉ ናችሁ ሆነ ማይቴ ምናም ሳውን አጋንንት ማስወጣት መንፈቦቹ ሳውን አባታችሁ እንደሆነ እንድታውቁ ሃሌሉያ። ቀና ብላችሁ ከአባታችሁ ጋር አንድ እንደሆናችሁ ዘራችሁ በሱ እንዳለ ቤተሰብ እንደሆናችሁ ጌታ ይመስገን። ለዚህ ነው ደሜን ያልበላ ያለውም ለዚህ ነው ማለት ነው። የደም ቤተሰቦች ነን። ከኔ ጋር አላችሁ ደምና ስጋ ነው። ስጋችሁ ስጋዬ ነው። ደማችሁ ምንድነው? ደሜ ነው። እዚህ ይሄ ነው ማለት ነው። አሁን በአባቴ ዘንድ ደሜና ስጋውም አንድ ነው ይባል አይዘገንንም። ግን የሌላ ሰው ደም አለ ይባል በጣም ይዘገንናል። አይሆንም አይደል? እንዴት ከዛ ሰው ይሆንኩል ማለት ነው። አሁንም ለዚህ ነው እንግዲህ ኢየሱስ መጣና ደሜም ብሎ አላቸው። ያ ማለት መሰላችሁ እኔ እናንተ አንድ ቤተሰብ ነን የወለድኳችሁ ልጆች ሆናችሁ። ስለዚህ the same ህይወት አሁን የልጆቻችን ደም ሲፈነከቱ ወይ ወይ ምን እንደለም ማለት ቶሎ ብለን በእጃችን እንይዘዋለን። የሰው ደም ግን እኔኩ ያቅለሸለሸኛል እንላለን ማለት ያጥረው ነው ያለ ማለት። ለምን የሰው ደም መንካት አይደለም ማለት አንፈልግም። ይሄ ቁሸት እኮ ነው። ለምን የራይ ቦርደር ነው ነገር ላይ አንድ ነን ማለት ሁላችንም ማለት ልክም ኢየሱስ መጣና ስጋዬን ያልበላ ሲል ዩኒቲያችን አንድነታችን ይሄ ድረስ ነው። ከዛ ነው የዘገነናቸው። ለምን ሰውና እግዚአብሔር አንድ እንዳልሆነ የሚዘገንን ትምህርት ማን ሊቀበሉ ይችላል? ዘር ብሎ ጠፉት ማለት ነው። የመጨረሻ ነው ጨካው ትምህርት ይሄ ማለት ሰው የማን ልጅ ነው? የእግዚአብሔር ልጅ ነው። አንድ ቤተሰብ ነን። እስኪ አንድ ቤተሰብ ነን ብሎ ከእግዚአብሔር ተወልጃለሁ ብሎ
ከአባቴ ጋር አንድ ቤተሰብ ነኝ። ህይወቱ ህይወቴ ነው። ደሙ ደሜ ነው። ስጋው ስጋዬ ነው። በቃ ስለዚህ እንደዚህ ነን ማለት ነው። ወደዚህ አይነ ጨከና ስትገቡ ላይፋችሁ መቀለል ጀምራል ማለት ነው። ጌታ ይመስገን ልመና እንደዚህ አይነት የሃይማኖት ስራ ተገባችሁ የማይቻል ነገር ለምንን አምልከን አምነን ኮንፌስ አድርገን ምናገኘው ነገር የለም። ሁሉን ነገር ምናገኘው በልጅነት ስልጣን። ጌታ ይመስገን ክርስትና የቴክኒካል ነገር አይደለም። ይሁን እንዲያርግ ጠቅስ ምትጋበት አይደለም ማለት ከጠቅሱ ጣማት ነው። አንተ እግዚአብሔር ልጅ ነህ። አሜን። የእግዚአብሔር ልጅ ሆናችሁ የእግዚአብሔር ሁሉ ምንድነው? ወራሾች ናችሁ። የወረስከውን ነገር የምን መደራደር ነው ማለት ኦ ሃሌሉያ ራራራ አስፈልግም ማለት ሄደ ቆርሰ መብላት ብቻ ነው ማለት። ጌታ ይመስገን ረፉ። አባታችሁ እግዚአብሔር አባታችሁ። ሃሌሉያ። ሪላክስ አድርጉ ማለት ምንም አይነት ይሁን ከመገለጥ በላይ ነው ማለት ከቪዥን ብራይ ከራእይ በላይ ነው ማለት። ጌታ ይመስገን ሁሉን ነገር ወርሰና። እስኪ እኔ አባቴ ወራሽ ነኝ በለው። ያጣነው እሱ ነው የተመለሰልን ማለት ነው ወደሱ ነው። ስለዚህ ሪላክስ አድርጉ ተዝናኑ። ሃሌሉያ። ሁላችንም ቆምና አባታችን እግዚአብሔርን ባርከዋለን ማለት።